ሰላም ሰላም እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወደ ሶሬቱብ ስትመጡ የመጀመሪያችሁ ከሆነ ሰብስክራይብ በማድረግ ቤተሰብ ሁኑ። ነባሮቹም እንኳን በሰላም ተመለሳችሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬም በጣም ቆንጆ የሆነ እንጀራ አሳያችኋለሁ። ዛሬ የሚጋግረው እንጀራ ያለ ዐብሲት ነው። ስለዚህ ይህንን ቪዲዮ እስከ መጨረሻ ይሁት ትወዱታላችሁ እና ይህንን ቪዲዮ ደግሞ ከወደዳችሁት ፕሊዝ ላይክ ሳታደርጉ አትጡ። እንዲሁም ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉት። ከጎን ያለችዋን ደውል በመጫን ሁሉ ጊዜ እኔ ቪዲዮ አዳዲስ ቪዲዮ ስለቅ ቶሎ እንዲደርሳችሁ ማለት ነው። ተከታተሉኝ። እዚህ ጋር እንደምታዩት የፉርኖ ዱቄት ነው የተጠቀምኩት። ማንኛውንም ለዳቦ የምንጠቀመውን ፉርኖ ዱቄት መጠቀም ትችላላችሁ። እና እኔ አሁን እዚህ ጋር ለ3 ደቂቃ ለሚሆን እያመስኩ ነው ያለሁት። እናንተም ብዙ ሳይጠቁርባችሁ ሞቅ ሞቅ አድርጋችሁ አቀዝቅዙት። እዚህ ጋር እንደምታዩት ለማቀዝቀዝ ነው እዚህ ሰፊ እቃ ላይ ያደረኩት። እናንተም እንደዚህ ሰፊ እቃ ላይ አድርጋችሁ እስከሚቀዘቅዝላችሁ ጠብቁ። ብዙዎቻችሁ ጤፉ ስሙን ንገሪኝ እያላችሁኝ ስለነበረ የጤፉ ስም ይሄው እዚህ ላይ እንደምታዩት ረሃቦት ጤፍ ነው የሚለው እና የምትኖሩበት ሀገር ላይ ካገኛችሁት ሞክሩ፣ ካልሆነ ኦንላይንም ደግሞ ቼክ አድርጉላችኋለሁ። ባለፈው ነው የተጠቀምኩት 4 ኩባያ የቀይ ጤፍ ዱቄት ነው የተጠቀምኩኝ። የፉርኖ ዱቄቱ ቀዝቅዞልኛል። አሁንም ደግሞ ቤት ውስጥ ያለኝን ሾይን ጨምሬ ወደ ማቡካቱ ገብቻለሁ። እናንተም ስታቦኩት በማሽንም በእጃችሁም ስታቦኩት በደንብ እሽት አድርጉት። ጤፍ ካልታሸ ቆንጆ እንጀራ አይወጣልንም። ጨምሬበት ለአንድ ቀን አሳድራለሁ። አሁን ይሄ ከአንድ ቀን በኋላ ነው። ዛሬ በዐብሲት አንጋግርም። ዛሬ ሞቅ ያለ ውሃ ጨምረን አሁንም ለአንድ ቀን መልሰን እናሳድራለን። ከዚህ በፊትም እንደነገርኳችሁ እኔ ሊጡን ለማደባለቅ በደንብ ማሽኑ በደንብ ያደባልቅልኛል። እኔ በእጄ ከሚጠቀም ብዙ ጊዜ በማሽን ነው የሚቀናኝ። ሙቅ ውሃ ነው የተጠቀምኩኝ፣ የዐብሲት ፋንታ ማለት ነው። ዐብሲት መጨመር ካልፈለጋችሁ እንደዚህም መጋገር ይቻላል። ነገ ምንም ሌላ ውሃ ስለማንጨምር ዛሬ ነው የምናቀጥን።
እያየን ሊጡን እያያችሁ ውሃ ጨምራችሁ አዘጋጅታችሁ ማሳደር ነው ያለባችሁ። እኔ እዚህ ጋር ቼክ እያደረኩኝ ነው። ሊጡ ለዛሬ በቂ ይመስላል። ዛሬም ከድኜ ለአንድ ቀን መልሼ አሳድራለሁ። ይሄ ከሁለት ቀን በኋላ አሁን ተዘጋጅቷል። እንጀራችን ልንጋግር ነው። የእውነቴን ነው የምላችሁ፣ ይሄ የመጀመሪያ እንጀራዬ ነው። ይሁት በጣም ነው የሚያምር። ይሄንን ቪዲዮ ከወደዳችሁት ፕሊስ ላይክ ሳታደርጉ እንዳትወጡ፣ እንደሁም ሰብስክራይብ አድርጉኝ፣ አበረታቱኝ። የናንተ አስተያየት ከኔ እንዳይለይላችኋለሁ እና እስከዛሬ ለምታረጉልኝ ነገር በሙሉ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እዚሁ ሰናበታችኋለሁ። ቻው ቻው።